fost partea lor, da. De ce parte îmbrânt a tălată? Low voltage porsa play la tălă. De ce Crystal Oscillator? Te pare lucru zic că Crystal Oscillator, gerbe alu mândru, Procesor. Procesor e nou. Să nu din nou Crystal Oscillator, ia să legăbeți mâncat, Crystal Oscillator, cum se mi-ară bună? Clock, jimiter se mi-ară bună, Marta. A Crystal Oscillator, uci, and the processor li s-ar aici. De misale, computer să-ți găză? Computer, mijer mi-te răgăm bine. Procesor e știu. Da, mega arz, la milu negăr. A, s-a gheit, mă tărăgă, ce dată, Marta, nu? Zlăzi, e nou issue parte, nu? E nou transformer care, mine, Marta. High voltage section, nu, Marta, nu? Zici ga? Low voltage section. Low voltage section line, ምን ምን አለ ፕሮቴክቲቭ ዲቫይሶች አሉ ምን ማለት ፊውዝ እና እቺ ምን አላት ሞቭ ፊውዝ እና ሞቭ እቺ ሞቭ ናት ማለት ነው ከዛ ፓወር ቮልቴጅ ይገባ በኋላ ቮልቴጁ እነዚህን አልፎ ምን ውስጥ ይገባ ኢንዳክተር ጋር ይገጥቶ እና ኤችስ ማይካ ካፓስተር ካፓስተር ኢንዳክተር እና ማይካ ካፓስተር ኤሲ ፊልተር ማለት ነው ከዛ ኤሲ ፊልተር ተደረገ ከዛ ምን ውስጥ ይገባ ብሪጅ ሬክቲፋየር ማለት ነው። ብሪጅ ሬክቲፋየር እሱ ነው ደምን ይቀይራል። ወደ ዲሲ ይቀይራል ማለት ነው። አሁን ዲሲ ቮልቴጅ ያገኘ የዲሲ ቮልቴጅ ምን ውስጥ ይገባል? ካፓስተር ጋር ይገባል። ምን ካፓስተር? ሜን ፊልተር ካፓስተር ጋር ይገባል። ከዛ እቺ ፒዩር ኦልሞስት ወደ ፒዩር ዲሲ ይጠጋጋል ማለት ነው። ከዛ ያገኘ ነው ዲሲ ቮልቴጅ በቾፐር ትራንስፎርመር አማካኝነት ወደ ትንሽ ቮልቴጆች ለመቀየር ዲሲው ወደ መቀየር አለበት። ወደ ኤሲ መቀየር አለበት ያም ይሰራልን ማለት ነው። እዚህ ምን አለ? ትራንዚስተር ሞስፌት ታላች ማለት ነው። ሞስፌት ምናል ምናቀው በመንደነው አንደኛ ላይ ኬ ይጻፈባታል ሁለተኛ ሶርስ ድሬን ጌት አለ ነገሮቹ ላይ እሱን ታገኛለ ማለት ነው። ከዛ የውጣ ቮልቴጅ ምን ውስጥ ነው የሚገባው? ትራንስፎርመር ጋር ይገባል። ትራንስፎርመር ሲገባል ከሃይነት ወደ ሎነት ይቀየራል ማለት ነው። ሲወጣ እዚች ጋር ሬክቲፋየር አለች። ሃይ ፍሪኩዌንሲ ሬክቲፋየር ምን ብለ ተጠራታል? ሾትኪ እናታለን። ሾትኪዎች በምን ለያቸዋለን? በግራቸው ላይ ዲ ተብሎ ነው የሚጻፈው። ሁለተኛ ስል አለባቸው የዲያውት ስል ማለት ነው። ሁለት ዲያውቶች ጣብቆ ስል ይሰራል ማለት ነው። ከዛ እዚህ ጋር ምን አለ? ኢንዳክተር አለ፣ ካፓስተር አለ፣ አውትፑት አገኛለ ማለት ነው። ስለዚህ ብዙ ጊዜ የሚበላሽ የትኛው ሴክሽን ነው ብለናል? ሎ ቮልቴጅ ጋር ከፕራይመሪ ላይ ከትራንስፎርመር በፊት ያሉት ኮምፖነንቶች ናቸው 90% የሚበላሹት። እነሱን ነው ሜንቴን የሚደረጉ። ከዚህ በኋላ ያለው ለማስተነጠቅ አይመችም አይደል? ብዙ ጊዜ ምን ነው ብልሽት የሚያጋጥመን ኢቴሪያል ብለናል። ከትራንስፎርመር ፕራይመሪ ላይ ሃይ ቮልቴጅ ያለው እዛ ላይ ስለሆነ ሞቭ ሊቃጠል ይችላል፣ ፊውዝ ሊቃጠል ይችላል፣ ሌሎች ሊቃጠሉ ይችላሉ ማለት ነው። ቤዚካሊ ሁለት አይነት ችግር ያጋጥመናል ብለናል። አንደኛ ፓወር ዴት፣ ሁለተኛ ሬጉሌሽን ፕሮብሌም ማለት ነው። ፓወር ዴት ሲመጣ ጊዜ ቼክ የሚደረገው ከምንድን ነው? ከፊውዝ ነው። ፊውዝ ኦፕ ከተቃጠለ ሊቃጠል የሚችለው ቀጥሎ ማን ነው? ሞቭ አለች፣ ብሪጅ አለ፣ ሜን ፊልተር ካፕ አለ፣ ሞስፌት አለ። ስለዚህ ሶስት ነገር ነው ቼክ የምታደርገው። እነዚህ ነው ቼክ የምታደርገው፣ ሞቭን፣ ብሪጆች ውስጥ ያለው ዲያውድ ካፓስተር እና ሞስፌት። ከነዚህ ኮንቲኒቲ አይሰጡም። ኮንቲኒቲ የሚሰጥ ካለ ምን ሆነ ማለት ነው? ተበላሽቷል ማለት ነው። እሱን እሱን ስትቀይር ይስተካከላል። መቀየር ያለበት በተመሳሳይ እቃ ተመሳሳይ ሁሉ ነገራቸው ተመሳሳይ ሆኖ ካልሆነ ዝም ብላ ውስጥ መቀየር አትችልም ማለት ነው። አንደኛ ነው። አጠቃላይ ኤሌክትሮኒክስ ኮምፖነንት በሁለት ነው የሚመደበው ብለናል። ፓሲቭ እና አክቲቭ። ፓሲቭ የሚባሉት እነማን ናቸው አለን? ሬጂስተር፣ ካፓስተር፣ ኢንዳክተር እና ትራንስፎርመር ማለት ነው። ሬጂስተር የሚባሉት እነማን ናቸው? አንደኛ ላያቸው ላይ ምን ያለበት ቀለም ያለባቸዋል። አንድ ሪሰል እንደዚህ አይነት ቀለም ካለበት ግልጽ ነው። እነዚህ ምን ተብለን እንጠራቸዋለን? ሬጂስተር። ምን ቀለም አይነት ሬጂስተር? ከለር ኮድ ሬጂስተር ማለት ነው። ሌላ ላያቸው ላይ ምን የተጻፈባቸው የሬዚስታንስ ባሉ የተጻፈባቸው እዚህ ጋር መታያቸው ማለት ነው። ቁጥር ያለ ለምሳሌ 68 ኪሎ ኦም ይላል ማለት ነው። አሁን እሷ እችኛው ይታያል ይታየኛል። ሁለቶቹ እነዚህ ደግሞ ምን ብለን እንጠራቸዋለን? ዋየር ዊንድ ሬጂስተር እንላቸዋለን። እዚህ ጋር ደግሞ ነጫጮቹ ደግሞ ብለን እንጠራቸዋለን? ቾክ ሬጂስተር። እነዚህ ፊክስ ታይፕ ሬጂስተር ይባላሉ። ቫሉያቸው መጨመር መቀነስ አይቻልም። ሌላ በስክሩ ድራይቭ እያንቀሳቀስን እዚህ ጋር ስክሩ ድራይቭ ይታያል። ምን በማድረግ በማዞር ሬዚስታንሳቸውን ቫሪ የምናደርጋቸው ደግሞ ብለን እንጠራቸዋለን? ቫሪያብል ሬጂስተር ናቸው ማለት ነው። ሬጂስተር ሁለት አይነት ነው፣ ፊክስድ ታይፕ እና ቫሪያብል። ቫሪያብል የሚባለው መጠናቸው መጨመር መቀነስ የሚቻል፣ ፊክስድ ታይፕ ግን መጨመር መቀነስ የማይቻል ማለት ነው። ካፓስተሮች ሁለት አይነት ናቸው። እነዚህ ክቦችን ብለን እንጠራቸዋለን፣ ኤሌክትሮ ላይት ይባላሉ። ፖላራይዝድ ናቸው፣ ኤሲ እና ዲሲ። አይ ሶሪ፣ ፕላስ እና ማይነስ ናቸው ማለት ነው። ሁለተኞቹ ነን ፖላራይዝድ ናቸው። ምን እዚህ ጋር ታያለህ፣ ሰባዊ ቀለም ያላቸው ባለቀለማቶቹ ሴራሚክ ካፓስተር ይባላሉ።
ነይ ሳጥን ሳጥን እንደምሳሰሩት እንብነጥራቻለን ማይካ ካፓስተር እንላቻለን ማለት ነው። ቤትን ቹለቶች ለን ሳጥኖች ሳጥን ሳጥን ሳጥኖች ማይካ ካፓስተር እንደዚህ ክቦቹ ኤሌክትሮላይቲክ እነዚህ ሰማያዊዎቹ ወይም ቀለም ያላቸው እንብነጥርተናቸዋል። ሴራሚክ ካፓስተር እንላቻለን ማለት ነው። ሴራሚክ እና ማይካ ካፓስተር ነን ፖላራይዝድ ናቸው። የሚያገለግሉት ለኤሲ ነው። የኛው ፖላራይዝድ ነው። የሚያገለግለው ለዲሲ ነው ማለት ነው። ሶስተኛ ምንድን ነው ያየነው? ኢንዳክተር ኮይሎች ናቸው። ኮይሎች ስራቸው ምንድነው? ቮልቴጅን በማግኔቲክ ፎርም ስቶር ማድረግ ነው። ሁለተኛ ደግሞ ከኤሊ ከኤሲ ከማይን ከካፓስተር ጋር ነው ኤሊሲ ፊልተር መስራት፣ ኢንዳክተር ካፓስተር ወይም ኤሲ ፊልተር መስራት ነው። ለዛ ነው የሚጠቅመው ማለት ነው። ሌላው ምን ብለናል? ትራንስፎርመር ይባላል። እነዚህ ናቸው ብዙዎቹ ትራንስፎርመሮች ቾፐሮች ናቸው። ቾፐር ማለት አንድ ኢንፑት ወይም ሁለት ኢንፑት ከተው ብዙ አውትፑት የሚያወጡልን ማለት ነው። ለምሳሌ በእኛ ኬዝ ጊዜ 200 ያ ገብቶ 3.3 5 እና 12 ስለዚህ ለማውጣት ቾፐር ትራንስፎርመሮችን እንጠቀማለን ማለት ነው። ወደ ዲያውድ ስንመጣ ዲያውዶች ማለት እነዚህ ናቸው። አሁን እነዚህ ዲያውዶች ሬክቲፋየር ዲያውድ ይባላሉ። ወይም ደግሞ እነዚህ አራት ሲሆኑ አጠቃላይ ተብሎ ይጠራሉ፣ አራት ብሪጅ ሬክቲፋየር ይባላሉ ማለት ነው። እነዚህ ቀያዮቹ ዚነር ዲያውድ እንላቸዋለን። ቮልቴጅ ሬጉሌተሮች ናቸው። ቮልቴጅ ኤክሰስ እንዲያውም ፕሮቴክት ማድረግ ማለት ነው። ሬጉሌት የሚያደርጉት ማለት ነው። ሬጉሌት የሚያደርጉ ማለት ነው። እቺ ኦፕቶ ካፕለር እንላታለን። ቦርድ ላይ በብዛት ይገኛሉ። ብዙ ጊዜ የሚጠቅሙት ፕራይመሪ እና ከሰከንደሪውን ዳታ ለማስተላለፍ ነው። ሰው በሁለቱ መካከል ኤሌክትሪክ ኮኔክሽን መኖር የለበትም፣ ምክንያቱም ውጭ ያለው ተጽዕኖ ውስጥ መግባት የለበትም። ያን ፕሮቴክት ለማድረግ በሁለቱ መካከል ያለ ወይ ማግኔቲክ ሪሌሽን ወይም ደግሞ ኦፕቶ ማለት ላይት ማለት ነው። በላይት አማካኝነት ኦፕቲካል ማለት ኦፕቲካል ኦፕቶ። ስለዚህ ኦፕቶ ማለት በላይት አማካኝነት ምን ማድረግ ነው? ኮሚኒኬት ማድረግ ነው። ስለዚህ በኦፕቶ አማካኝነት ኮሚኒኬት እንዲያደርግ የሚያደርጉ ምኖች ናቸው? ፕራይመሪ እና ሰከንደሪ። ፕራይመሪ እና ሰከንደሪ ኮሚኒኬት ያደርጋል ማለት ነው። አይዘር በማግኔቲክ ፊልድ ስሩ ቾፐር ወይም ደግሞ ስሩ ላይት በማን አማካኝነት? በኦፕቶ ካፕለር አማካኝነት ወይም ደግሞ ኦፕቶ አይሶሌተር ናቸው ማለት ነው። በሁለቱ መካከል አይሶሌሽን መፍጠር ነው ማለት ነው። ግን ዳታ ትራንስሚት መደረግ ይቻላል በፕራይመሪ እና በሰከንደሪ መካከል ማለት ነው። ምን ለማድረግ ነው ብለናል? አውትፑቱን ስቴብል ለማድረግ ነው። ሳይንስ ይጨምራል፣ ሲጨምር ደግሞ ይቀንሳል። እነዚህ አይነት ፊድባክ ሲስተም ስላላቸው ሌላው ትራንዚስተሮች ናቸው ብለናል። ትራንዚስተሮች በዋነኝነት ስዊችንግ ነው የሚያገለግሉ። በአብዛኛው ትራንዚስተሮች የምትለዩቸው እግራቸው ላይ ሶስት የሆነና አጠገባቸው ኪው የሚል ኪው የሚል ከተሳተ ትራንዚስተር ነው። ትራንዚስተሮች ሁለት አይነት ናቸው ብለናል፣ ቢጄቲ እና ፌታ። ፌታ ኤፍኤቲ ማለት ነው። ቢጄቲ የሚባሉት ባይፖላር ጃንክሽን ትራንዚስተር የሚባሉ ናቸው። እነዚህ ሁለት ዳዮዶችን ኮኔክት በማድረግ የተሰሩ ናቸው። እግሮቻቸው ኢሚተር ቤዝ ኮሌክተር በሚል ኢቢሲ የሚል ይጻፍባቸዋል። ስለዚህ አንድ ትራንዚስተር ቢጂቲ ከሆነ እግሩ ላይ የተጻፈበት ምንድን ነው? ኢሚተር ቤዝ ኮሌክተር ይሆናል ማለት ነው። ሌሎቹ ፌት እንላቸዋለን፣ ፊልድ ኢፌክት ትራንዚስተሮች። እነሱ የምንለያቸው ደግሞ እግራቸው ላይ ምን ይጻፍበታል? ሶርስ ድሬን ጌት ይጻፍበታል። ስለዚህ ሶርስ ድሬን ጌት እና እዛ ጋር ደግሞ ምናለን? ኢሚተር ቤዝ ኮሌክተር ማለት ነው። እነዚህ ኖርማሊ ለስሞር ስዊችንግ ነው የሚያገለግሉን ምኖች ማለት ነው። ብዙ ፍሪኩዌንሲ ማተር የማያደርግበት ኤራ ላይ ቢጄቲዎች እንጠቀማለን ማለት ነው። ፍሪኩዌንሲያቸው ከፍተኛውን ለምሳሌ ትራንዚስተር ለምሳሌ ሞስፌት ያልነው ቅድም ማለት ነው ከሀያ ሺህ እስከ ሰላሳ ሺህ በሚደርስ ፍሪኩዌንሲ ነው ምን የሚያደርገው ኦን ኦፍ የሚሆነው። ስለዚህ ኖርማል ትራንዚስተር እዚህ ጋር ብታስቀምጥ ምን ሆናል? ይፈነዳል። ስለዚህ ምን ውስጥ ይቀመጣል ማለት ነው? ሲንክ ውስጥ ተቀምጦ እዚህ ጋር ይሰካል ማለት ነው። ስለዚህ የሚጠቀሙት ምንድን ነው? ሞስፌት ነው ማለት ነው። ሞስፌት ነው እዚህ ጋር የነበረው ማለት ነው። እዚህ ጋር ለምሳሌ እነዚህ ሞስፌቶች ናቸው። ስለዚህ ሞስፌቶች መሆናቸው የምታውቀው ምንድን ነው? ምን ላይ የምታገኛቸው? ኢት ሲንክ ላይ ብረት ምን ብለን እንጠራዋለን? ኢት ሲንክ ነው። ሙቀት ምን እንዲያው እንደ ኤክሰስ እንዲያው ፎቶክ ለማድረግ ሙቀቱን ዲሽፔት ተባለ ግልጽ ነው። ስለዚህ ትራንዚስተሮች ሞስፌቶች እና ቢጄቲዎች ናቸው። ዞሮ ዞሮ ትራንዚስተሮች እዚህ ቦርድ ላይ የሚያገለግሉት አሲ ስዊችንግ ነው።